ወደ ቤተ መቅደስ ገባችበት ነው። በዚህ ወር በአንድ ቀን ተቀበረች። በ22 ቀን ደክሲዮስ የሚባል ኤጲስቆጶስ ባሏን ያከበረበት ታላቅ በዓል ነው። ባሏን ባከበረ በዚህ ቀን በሰዎች ያልተሰራ ሰማያዊ ልብስና ሌላ ነገር የማይቀመጥበት ወንበር ሰጠችው። በ28 ቀን ጌታችን ኢየሱስ ክርስቶስ የወለደችበት ታላቅ በዓል ነው። በ29 ቀን መድኃኒታችን ኢየሱስ ክርስቶስ የወለደችበት ታላቅ በዓል ነው። በጥር 21 ቀን ያረፈችበት ታላቅ በዓል ነው። የካቲት 16 ቀን መታሰቢያዋ ላደረገና ስሟን ለጠራ የምሕረት ቃል ኪዳን ከልጇ የተቀበለችበት ታላቅ በዓል ነው። በዚህ ወር በ21 ቀን ትከብራለች። መጋቢት 21 ቀንም በዓሏ ነው። በዚህ ወር በ29 ቀን መድኃኒታችን ኢየሱስ ክርስቶስን የጸነሰችበት ታላቅ በዓል ነው። ሚያዝያ 21 ቀንም በዓሏ ነው። ግንቦት 1 ቀን የተወለደችበት ቀን ነው። መስከረም 10 ቀን ልደቷን የሚለዋሉ። እኛ ግን በተረዳ ነገር አባቶቻችን ሊቃውንት እንዳስተማሩ ግንቦት 1 ቀን ነው ልደቷ ብለን እናምናለን። በዚህ ወር በ21 ቀንም በግብፅ ሀገር ደብረ ምጥማቅ በምትባል በተሰራ ቤተ ክርስቲያን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉ ሰዎች ሁሉ ይሰበሰባሉ፣ ከየሀገሩ ይመጣሉ። እነዚህም ሁሉ ሰቀላት ሰርተውና ድንኳን ተክለው አጎበርትሎ ይከትማሉ። በየሀገሩ ከ21 ቀን ጀምሮ እስከ 25 ቀን ድረስ በፍጹም ደስታ በፍጹም ክብር ባሏን ማክበር ይጀምራሉ። ድንግልም ከግንቦት 21 ቀን ጀምሮ እስከ 25 ቀን ድረስ በእነዚህ በአምስቱ ዕለታት ከመላእክት ከጻድቃን ከሰማዕታት ጋር ተገለጸላቸው ነበር። ክርስቲያንም እስላምም በጋር ተገልጸዋት ነበርና በፍጹም ክብር በብዙ ደስታ ባሏን ያከብሩ ነበር። በ21 ቀንም በ22 ቀንም በ23 ቀንም ከእርሳቸው ጋር አትለይም ነበር። በ24 ቀንም ወደ ግብፅ ሀገር የገባችበት ታላቅ በዓል ነው። በ25 ቀን ልጇ የደረቁ በትሮችን ተክሎ ያለመለመበት ታላቅ በዓል ነው። በሰኔ 8 ቀን ለሕሙማን ድነት ሊሆን ልጇ ውሃን ከዓለት ላይ ያፈለቀበት ነው። ሰኔ 20 ቀንም ሐዋርያት የተሰበሰቡበት ልጇን ቤቷን ለመስራት የወረደበት ነው። በ21 ቀን ቤቷን ያከበረበት ቀን ነው። ሐምሌ 21 ቀን ትከብራለች። አምላክን የወለደች በድንግልና ሥጋ በድንግልና ነፍስ የጸናች ክብርት እመቤታችን በዓላቶቿ ሁሉ 33 ናቸው። እኔንም ባላት እንደ ውር ሰንበት አድርገው ያክብሯቸው። ከዓመት እስከ ዓመት እስከ ዘላለም ድረስ ምንም እንስራ አይስሩባቸው። አምላክም በወለደኝ በድንጋሌ ሥጋ በድንጋሌ በጠና በክብር እመቤታችን ባላት ውድ በተባለች ሰንበት ሁሉ የእመቤታችን ታምር ለመስማት ወደ ቤተ ክርስቲያን ያልሄደውን አስቀድመን ስማቸውን የጠራ ሊቃነ ጳጳሳት አውግዘዋል። ወንዶችም ሴቶችም ደዌ ኃጢአት የታወቀ ሥጋን የሚያስነቅ ወደ ቤተ ክርስቲያን ለመግባት የሚከለክል ሥራ ካልከለከላቸው የእመቤታችን ታምር ለመስማት ወደ መጽሐፍ የእመቤታችን ታምሯን የሚናገር መጽሐፍ ሲነበብ የሚሰሙትን ወንዶችንም ሴቶችንም ትባርካቸዋለችና። አምላክም በወለደኝ በድንጋሌ ሥጋ በድንጋሌ በጸና በክብርት እመቤታችን ባላት ውድ በተባለች ሰንበት ሴቶችም ወንዶችም ወደ ቤተ ክርስቲያን ይሰብሰቡ ፍቅር ያለው አገልግሎት ከተፈጸመ በኋላ የወርቅ የብር ጌጥ ያለበት ሽልማታቸው ከእጃቸውም ከጣታቸውም ከአንገታቸውም ከራሳቸውም ያምጡ። ነገር ግን ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ። የእመቤታችን ታምር ለመስማት ልቦናቸውን በመሰብሰብ ይዘጋጁ። ፍጹም ዝምታ ይሁን። የሚናገር አይኑር። የበረታ ቆሞ የደከመ ተቀምጦ ይስማ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። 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 ለክርስቲያን ሁሉ የእመቤታችን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማትን አያስታውሉ። አስቀድመ እንደተናገረ የታወቀ ምክንያት ኃጢአት ደዌ ካልከለከለ በይሽ ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ጌቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንልኛል ይደረግልኛል በማለት ይሰማል። የእመቤታችን የቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቲያን ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስ እና በጳውሎ በቃላቸው ስልጣን ፈጽሞ የተወገዙ የተለዩ የተረገሙ ናቸው እንጂ
አባ ሚካኤልና አባ ገብርኤል በምን ባል በእኛም በቃላችን ስልጣን ተጽሞ የተወከሉ የተለዩ ሁሉ እኛም የነሱ ስልጣን ዘናልና ወልድ በጌትነቱ እስኪመጣ ለዘላለም በእውነት የመቤታችን ባላት እንደ ውርስነት የማያከብረው ስለዚህ በማይፈታ በጥሩ ስልጣን ተጽሞ ማወገዝ የመቤታችን ባላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን ስሙ እስከ ዘላለም ድረስ የተባረከ ይሆን። ዘግር ለኪ ዘግር ለኪ ዘግር ለኪ ሶስት ጊዜ ሰግድልሻለሁ። እግዚአብሔር ከአንቺ ተሆኖ ሙሽራ ከጫፍለው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ሰግድልሻለሁ። የጠፋ በጋዳምን የፈለገው ካገኘውም ጊዜ የተሸከመው እውነተኛ ጨጠባጃችን ኢየሱስ ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማዕዘንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አብሮ የሚኖር በአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት እየቴ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትም አገልጋይም ተብለሻልና ሰላምታ ይገባሻል። እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለንዕዝነ ቅድስት ድንግል በክሌ ማርያም ወላዲተ አምላክ ጸሎቷ በረከተ ያሉለ ምስሌነ ለዓለመ ዓለም አሜን። ልመኗ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምሪ ነው። ከካህናት ወገን የምትሆን ሐና የምትባል ሚስት ያገባ ኢያቄም የሚባል አንድ ከነገደ ይሁዳ የተወለደ አንድ ሰው ነበረ። ሁለቱም እግዚአብሔርን የሚወዱ እግዚአብሔርም አስቀድሞ የመረጣቸው ደጋጎች ነበሩ። እግዚአብሔርም ከሰራው ሕግ ጸንተው በሰራው ሕግ ጸንተው ይኖሩ ነበር። ሚስቱ ግን መቅና ትኖር ነበርና ልጅም ስላልነበራቸው አዝነው ተክዘው ይኖሩ ነበር። ዕለት ዕለትም ወደ ቤተ እግዚአብሔር እየሄዱ ልጅ ይሰጣቸው ዘንድ በሐዘን በለቅሶ ልመናቸውን ወደ እግዚአብሔር ያቀርቡ ነበር። ከሐዘናቸውም ከገንዘባቸውም ከፍለው ለድሆችና ለጦም አዳሪዎች ለቤተ እግዚአብሔር ይሰጡ ነበርና እግዚአብሔር ልጅ በመስጠት ልመናቸውን ይቀበላቸው ዘንድ ይደረግልናል በማለት ተስፋ ጸንተው ይኖሩ ነበር። ከዕለታት በአንድ ቀን ሐና ሚስቱና ኢያቄም ወጥተው ወደ ተክል ቦታ ገቡ። ቆመውም ሲጸልዩ እርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይቶ ልጅ ስለሌላቸው ፈጽሞ አዘኑ። ከሐዘናቸው ብዛት የተነሳ እንቅልፍ እንቅልፍ አላቸውና በዛው ጥቂት አረፉ። ከዛም ሐና በራእይ በባሏ በኢያቄም እጅ በር እንደተያዘች ያችን በር አብባ አፈርታየች።
ሁለተኛ ንሱ በአና እጅ ከፍሬ ሁሉ የሚመስለው የሌለ የሚጣፍጥ መልካም ፍሬ ተይዟኝ። ከእንቅልፋቸውም በነቁ ጊዜ ደስ አላቸው። በራቸውም ስላዩት ነገር እርስ በርሳቸው ተነጋገሩ፣ እግዚአብሔርንም አመሰገኑት። ከዚህም በኋላ ፈቃደ እግዚአብሔር ይሁን ብለው ወደ ቤታቸው ገቡ። ከዛም በኋላ ሐና ጸነሰች፣ ጽንሷም ታወቀ። የሰጠኝንም ልጅ ለእግዚአብሔር መባርጌ እሰጣለሁ ብላ ለእግዚአብሔር ተሳለች። ሁልጊዜ በጾም በጸሎት ተወስና በፍጹም ደስታ ለዶች እና ለጦማዳሪዎች ምጽዋትን ስትሰጥ ኖረች። ይህን ሁሉ ስላደረገልኝ ፈንታ ለእግዚአብሔር ምን ወረታ ከፍለታለሁ ብላ በልቧ አሰበች። ለመስዋዕት የሚሆነውን ምግብ ሁሉ ከመብላት ትከለከል ነበር፣ ስግደትንም ታበዛ ነበር። የሰጣትንም ይጠብቅላት ዘንድ ወደ እግዚአብሔር ልመናን አበዛች። ከስድስት ወር በኋላ የሐና ጽንሷ ታወቀ። የእሷ ዘመዶች የባሏን ዘመዶች በሰሙ ጊዜ ወደ እሷ መጥተው የሕፃንነትሽ ዘመን ካለፈ በኋላ አንቺ ለአንቺ የተደረገ ይህ የምናየው ነገር ምንድን ነው አሏት። መጽነሷንም ይረዱ ዘንድ ማንጸማ እንዳሰሱ አይኗ የታወረ ከክብርት ሐና ከእናቷ ዘመዶች ወገን የአሳባን ልጅ የምትሆን አንዲት ሴት ነበረች። ምንም ምን ሳታውቅ አይኗን በዳሰሰች ጊዜ ፈጥና አዳነች። ብጽዕት ሐናንም ሐና ሆይ ብፅዓን ይገባሻል አለቻት። ዓለምን ከተፈጠረ ጀምሮ እንዳንቺ በማኅፀኗ የእውር ዓይን ያበራ የለምና። ዘመዶቿን ሰገዱላት። ብጽዕት ሐና ከአጥቢያ ኮከብ ፀሐይ እንደምትከብር በእነሱ ላይ የከበረች ሆነች። ዝናዋም በየሀገሩ ሁሉ ተሰማ። ድውያንም ሁሉ ሕሙማንም ሁሉ እየመጡ በማጸኗ እየዳሰሱ ይፈወሱ ነበር። ሰዎችም ሁሉ በማጸኗ ሳለ ሕሙም የፈወሰ በተወለደ ጊዜማ ምን አይነት ታምር ያደርግ ይሆን ይሉ ነበር። የእስራኤል ልጆች ይህንን ነገር በሰሙ ጊዜ ተሰብስበው ስለዚህ ነገር ምን እንላለን? እነሆ ኢያቄምና ሐና በእስራኤል መንግስት ተነሳሱ። ሐና ጸንሳ ሳለች በማኅፀኗ ታድራለችና በእኛ ላይ ልትነግስ አይደለምን አሉ። ከእሳቸውም አንዱ ይህ ያስደንቃችኋልን? ሙሴ እንደ ጻፈው በድንጋይ ወግረን እንገላቸው ዘንድ ኑ አላቸውና ሁሉም ተጠራሩ። መንፈቀ ሌሊት በሆነ ጊዜ ስሙ ገብርኤል የሚባለው መልአክ ከሰማይ ወርዶ በዘመድ የከበራችሁ ኢያቄምና ሐና ሆይ ከዚህ ተነሱ አላቸውና ሊባኖስ ወደሚትባል ተራራ ወሰዳቸው። በዛም ከአዳም ጀምሮ እስከ እመቤታችን ልደት ድረስ ትንቢት ከተነገረለት ከ66ኛው የትውልድ ሐረግ በአራተኛው ክፍለ ዘመን እመቤታችን ተወለደች። በዚህም ዕለት በልዩ ልዩ ምሳሌ በነቢያት አንደበት ሲነገር የመጣው ትንቢትና ለቀደሙ አባቶች የተሰጣቸው ተስፋ ተፈጸመ። በባህሪያችን ጸንቶ የነበረው መርገመ ሥጋ መርገመ ነፍስም ጠፋ፣ ተሻረ። በሔዋን ምክንያት የተዘጋው ገነት በርም የገነት በርም ንጽሕትና ክብርት በምትሆን በዳዊት ልጅ በድንግል ማርያም ዳግመኛ ተከፈተልን። ልመኗ ክብሯ በእኔም በእናንተ ዛሬም ለዘላለም ይኑር። ሰማናም በልቦናችን ያሳድርልን። አባታችን
ጸሎት መሰደብ ከጸሎት በኋላ ሁለትም ይሆን ሶስትም ይሆን ችግር የለም። ተዘጋጅ ተቆል። እኔ ነኝ የበረሃው መናኛ ዮሐንስ። ግድ የለም። አሁን ቆይ ረጋ በላት ቸኩል። እንደምን ቆያችሁ? እንደምን አላችሁ? እንኳን ሚከፋ ሚከፋ በሰው ላይ ያደረው ነው። ነገር ግን እንደሆነ እንደዚህ እንደው ዝም ብሎ አፉን ጨለማ የተዋጠ ገደል አስመስሎ ምላሱን እሳት ነበልባል አስመስሎ እዚህ ላይ ቢወርድ አለበት። አንድ ዜራሴ ለሞት ሰጥቻለሁ። እንኳን እዛ ላይ ሆኖ ፈከረ ቢብየ ልጨነል። ተዘጋጅና ያው እንመጣለን። ግብ ግብ እንግዲህ አዋራዊ ጢስ አዋራዊ ጢስ እንዳይለይልን አሁን ለጸሎት ለጸሎት ልቦናችሁን ሰብስቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። Elohim, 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 Eloh
ያድነን ከማሉ ዘወኑ በመቱ በእንተ ማርያም ወላድ እንደ እንግል ማርያም ወይ ግረሮ ደምለቷ እንደምትጮ እኛ ወዳችን ጮአለን ጮታችን ስሜን ጮታችን ከልጅሽ ከወዳጅሽ አድርሽል ለጮታችን ምላይ ስጭ ከሰማ አምላክ ሆይ ከዛል ወደ አባቱ እንደሚያለብስ እኛም ስለማማችን ስለፈተናችን ዲያብሎስ በሰውነት ልጆች ላይ ሰርጥሞ እጅግራቸውን አስሮ አይምሯቸውን ተምትሞ እንዳያስቡ እንዳይሰሩ ስላደረግ ስለዚህ እናለቅሳለንና አቤቱ ልባችን አብስልን። እናታችን ድንግል ማርያም ሆይ ሕፃን ልጅ ወደ እናቷ እንደምታለቅስ እኛም በአርያም ዮርዳኖስ ወቅሸት ቅዱስ ገብርኤል አንድ ልብ ሆነን ቁመን ወዳችን እናለቅሳለንና እንባችን አብሽልን። እስራኤልን ጩኸታቸውን ሰምቻለሁ፣ እንባቸውን አይቻለሁ፣ ላደናቸው ወርጃለሁ ባለው ቃል ዛሬ እኛን ለማዳን በረድኤት ወርድ። ስማነው አምላክ ነው መዳኒነ ስማነው አምላክ ነው መዳኒነ ስማነው አምላክ ነው መዳኒነ ስማነው አምላክ ነው መዳኒነ አምላክ ነው መዳኒነ ስማነው
ለአምላክ መዳንነ ማነ አምላክ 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 መዳንነ አድክሞ እንዳታስቡ እንዳሰሩ ትዳር እንዳትዙ ቁም ነገር ስራ እንዳትዙ ዘመናችሁን በከንቱ ያሳለፈው ያ የቀድሞ ጠላታችን ሰይጣንና ሰራዊቱ በተወጋ ጎኑ በፈሰሰ ደሙ ወደ ሲኦል ይውረድልን። የአዳም ልጆች እንባ በተቀላቀለ ጸሎት እንላለን። ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። አባታችን በሰማያት የምትኖር ስምህ ይባረክ፣ በሰማይ እንደሆነች እንዲሁም በምድር ትሁን። ናታማላጅናትና ያቺ ማደረ መለኮት እግዚአብሔር ምስራቅና ምዕራብ ሰሜንና ደቡብ ተመልክቶ አቻቶ ማደሪያው ተሆን ዘንድ የመረጣት ሰማይና ምድር የማይችሉትን በማጸኗ ዘጠኝ ወር ከአምስት ቀን የተሸከመችው የድንግልና ጡቷና ጡታ ያሳደገችው እመቤታችን ድንግል ማርያም ድንግል ባማ ልጅን በሏት ሰላም ለኪ እንበል። ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያምን ማለድሻለን። ከአዳኛ ውሬታ ድኝን ዘንድ ተማጽነንብሻል። ከክፉ ሰዎች፣ ከአመፀኞች፣ ከትዕቢተኞች፣ ከተንኮለኞች ተጠብቂን ዘንድ ተማጽነንብሻል። ስለ እናትሽ ስለ አና ብለሽ
ስለአባቴ ስለያቄ ብለኝ ስለልጄ ስለመዳን ያለም ድንግል ማህበራችን ዛሬ ባርኪልን አምላክን በድንግል እንደወለደች የመቤታችን የማርያም ጸሎት ማርያም አለች ነፍሴ እግዚአብሔርን ታከብረዋለች መድረሴ በይተና በአምላኬ ደስ ይላታል ያገብራውን ትህትና ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ታላቅ ቃል አድርጓልና ስሙ ቅዱስ ነው ይቅርታውም ለሚፈሩ ሰው ለልጅ ልጅ ይኖራል ኃይልን በክንዱ አደረገ በልባቸው ሀሳብ የሚጣበዩ ትዕቢተኞችን አዋረዳቸው አያላንንም ከዙፋናቸው ገለባበጣቸው ትሑታንን ከፍ ከፍ አደረገ የተራቡትን በበረከቱ አጠገባቸው ለአባቶቻችን ለአብርሃምና ለዘር የገባውን ቃል ኪዳን አስቧልና ወዳጁ እስራኤል ነበር የተቀበለው አብርሃም ለይስሐቅ ለያዕቆብ ለዘርያቸው የተዘረበውን አምላክ ይዘምን አባ ያዕቆብ ለቅዱስ ኤፍሬም ለአባት የድንግል የተለመን በቤታችን ትለመነን ደግሜ ላለ በውጭ ሀገር በስደት ያሉትን በያሉበት ይጠብቅልን እንዲሁም ከተያዙበት የሰይጣን ማሰሪያ ከተተበተቡበት መተት ጉዳዛር የአጋንንት መንፈስ ሌሌጊዮን መንፈስ የሳጥናኤል መንፈስ የተፈቱ ነፃ ይወጡ አድርግልን ስራቸውን ባርኮ ጤናቸውን ሰጥቶ በሰላም በቸር ይመልሳቸው ሲሄዱ በባህር ላይ በበረሃ የቀሩትንም ነፍሳቸውን ይማርልን እኖ ከዚህም ቁማችሁ ተቀምጣችሁ ተንበርክካችሁ ተደፍታችሁ ምጸልዩትን የምታነቡትን ነው የራይልን እንባ የተቀበለ እንባችን ይቀበልል ጩኸታችን የእስራኤልን ጩኸት የሰማ ጩኸታችን ይስማ እንደተደፋ ጠላታችን ዲያብሎስ ይደፋልን እንደ ቆምነ መልአክ እግዚአብሔር ይቆምልን ትዳለንላችሁ ትዳር ይስጣችሁ ለሄለንላችሁ ልጅ ይስጣችሁ ያውም የተቀደሰ የተቀደሰች ስራ ለሌላችሁ ስራ ይስጣችሁ እንግዲህ ያዝነውን አመት እያዋቀነ ቀናቶች እየቀሩን ነው አንድ ወር ከአራት ቀን ከሶስት ቀን እያለን ይሄን ነው መጪውን ዘመን የስራ የጤና የሰላም የደስታ የበረከት ያርግልን በዚህ ዓለም በዚህ ዘመን በ2008 የሰራችሁትን ኃጢአታችሁን ይደምስስላችሁ 2009 ደግሞ የጽድቅ የሰላም የበረከት የፍቅር የደስታ ዘመን ያርግልን እግዚአብሔር አምላካችን የሞቱትን ነፍሳቸውን ይማርልን በአልጋ ቁራኛ በደዌ ዳኛ የሚጨነቁት የታመሙትን እግዚአብሔር ምሕረት ይላክላቸው ልታስታምሙ የመጣችሁ የታማሚዎች ድነው ለመመስከር ያብቃችሁ ታማችሁ በሰንሰለት ታስራችሁ በአልጋ ተጭናችሁ እየተመራችሁ የመጣችሁ ሽባዎች አካለ ጎደሎ እግዚአብሔር ሙሉ አካል ሙሉ ጤና አግኝታችሁ ለመመለስ ለመመስከር ያብቃችሁ ለበሬዎች ብርታትን ለላሞች ወተትን ለእህላችን ብዙ ምርትን ገበሬው መከራውን እያየከረበበት በእውነት ያለ ሐሰት እግዚአብሔር ቸር ጥብጣሙን ቸር ዝናቡን ይስጠን ሲገባ ክረምቱ በዛ በርከት ብሎ እንኳን ለአዳም ልጆች ለሰው ግራ ገብቶ የነበር ለፍጥረቱ ተራራው ሲናድ አራዊቶች እንስሳቶች አስጨንቀው ነበር እግዚአብሔር አምላክ ደግሞ ወንዙም ከመጠኑ ሲፈስ ስናየው የምናያቸው ወንዞች ሁሉ ቅጣጦ ሲሄዱ አሁን ደግሞ እንዲህ ስርዓት ያለው ዝናብ ሆኖልናል። አሁንም በመስነቡ ሳያስጨንቀን በመቅረቱም ሳያሳዝነን ክረምቱን የሰላም ያርግልን። ለክፉዎች ሰዎች ልቦና ይስጥልን። ለደጋጎች ደግሞ እድሜ ይስጥልን። እግዚአብሔር አምላክ ለበሬዎች ምርታን፣ ለላሞች ወተት፣ ለእህላችን ብዙ ምርትን፣ ለነጋዴዎች ወረታችሁን፣ ለገበሬዎች ምርታችሁን፣ ለደሞዝተኞች ደሞዛችሁን ይባርክላችሁ። በዚህ ገዳምና በእኛ ማገልገያዎቹ ላይ በሽንገላ በድፍረት በትዕቢት የሚናገረውን አንደበት የዲያብሎስንና የሰራዊቱን አንደበቱን ይዝጋልን። የዲያብሎስንና የሰራዊቱን ይህን ገዳም ይፍረስ፣ አገልጋዮቹ ይሞቱ፣ ተጠማቂው ይበተን፣ መነኮሳት ይበተኑ የሚለውን የሰይጣንና የሰራዊቱን መንፈስ ከታይ ስሩን ከላይ ቅርንጫፉን ይንቀልልን ያርቅልን። ይህን ገዳም ገዳጁን ጥፋት ይጠብቅልን። ይህን ገዳም እስከ ምጽአት ያኖርልን። ከተጻፈውና ከምንሰማው በላይ ታምር እየሰማን ነውና አሁንም እንኳን በስጋ አባባ ከመቃብር በኋላ ከሞት በኋላም እግዚአብሔር ለእኔም በእናንተ እንባና በእናንተ ጸሎት ከአምላክ ኃያል ጌታ እነሆ የምፈልገው የምሸው መብል መጠጥ ሹመት ሽልማት አልፈልግም።
ከሁሉም በላይ የሱ ጸጋ የሱ ቸርነት የሱ ክብር ፈልጋለሁና እኔም ዛሬ በሕይወት ብቻ ሳይሆን ከሞት በኋላም ጸጋዬን ያብዛልኝ ከሞት በኋላም እንሆ ይህ መወደድ ይህ ፈውስ ይህ ምሕረት ይህ ቸርነት ይህ ቃል ኪዳን እጥፍ ድርብ ሆኖ በላያችን ላይ ይደርልን። ኢትዮጵያን ይባርክልን፣ ኢትዮጵያን ይጠብቅልን፣ ከተዋህዶ ሃይማኖት አያናውጠን። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም ሰላም በአሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። ቸርናቲ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ በኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ሁልሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ቅርታና ምሕረት እንደምኝለ አጋታችን ያስተሰርልን ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ያዛችሁበት የኃጢአት ማሰሪያ የተፈታችሁ ነፃ ያወጣችሁ ሆኖ እኔንም እናንተንም ለመንግሥተ ሰማያት የበቃ የተዘጋጀን ያደርገን ዘንድ እግዚኦ ማረነ ክርስቶስ ምረት በታሰራችሁበት የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሆኖ አስገጥማንት ወረደው በደም በስጋ የተዋደው ያ የተበተራችሁ ከዛ ክፉ መንፈስ ከሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሆኖ Oh,
የሚያለቅሱ ብፁዓን ናቸው ይደሰታሉ ይላል እግዚአብሔር ቃል ሉቃስ ምዕራፍ 6 ቁጥር 20 ዛሬ የሚያለቅሱ በመደር ላይ በዚህ ዓለም በመንግሥተ ሰማያት ደስ ይላቸዋል ማን የምናለቅስበት በሽታ ችግር ሳይጠፋ አጋንንት ተጠርተዋችሁ ወገኖቼ ከፊት የቆማችሁ ስለናንተ ያላለቀሱ ለማለት ነው Thank you.
ስለ ስለሽ ለኔ ያከብርና የማከብር Well,
ትቆያላችሁ ሄጆ ሀለክ ተሰናሪ ጌታ አየረይ ተስማሚ አረንጓዴ ለምለ የጀሮችሽ ክብር ዳር ደንበር ይሰና ኢትዮጵያ ኑሪ ለዘላ ጠላታችን ዲያብሎስን ወደ ሲኦል ይጣልልን።